ሰላም ጤና ይስጥልን በመላው ዓለም የምትገኙ የግዮን ቲዩብ ግዮን መጽሔት አድማጮቻችን ለሰዓቱ ያሰናዳናቸው ዜናዎች አርዕስቶቹን እንደሚከተለው አስቀድመን ጀምረናል። አማራ በአማራነቱ የሚጠቃው በማንነቱ ተስፋ የቆረጠ የኢትዮጵያ አንድነትና ሉዓላዊነት ግድ የማይለው የተሰበረ ህዝብ እንዲሆን ኢላማ በማድረግ ነው ሲሉ የአማራ ክልል ኮሙኒኬሽን ጉዳዮች ኃላፊ አቶ ግዛቸው ሙሉ አስተውቀዋል። የቦረና ዞን ነዋሪዎች ለድርቅ፣ ለውሃ፣ ለምግብና ለጤና ችግር መጋለጣቸው ተሰምቷል። አቶ ሌንጮ ለታ የክብር ዶክትሬት ዲግሪ ተሰጣቸው። በአዲስ አበባ 27 ሄክታር መሬት ህገ ወጥ ነው ተባለ። አቶ ደመቀ መኮንን የአውሮፓ ህብረት ኢትዮጵያ ላይ ያወጣውን የውሳኔ ሐሳብ ሚዛናዊ ያልሆነ ሲሉ ኮነኑ። ኤርትራ የተባበሩት መንግስታት ድርጅት ሰብአዊ መብቶች ምክር ቤት አባል ሀገር ሆና ተመረጠች። አሁን ወደ ዝርዝር ዜናዎቹ እናልፋለን። አማራ በአማራነቱ የሚጠቃው በማንነቱ ተስፋ የቆረጠ የኢትዮጵያ አንድነትና ሉዓላዊነት ግድ የማይለው የተሰበረ ህዝብ እንዲሆን ኢላማ በማድረግ ነው ሲል ክልሉ አስታወቀ። የክልሉ የመንግስት ኮሙኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነ በወቅታዊ ጉዳይ ባስተላለፉት መልእክት አማራ በአማራነቱ የሚጠቃው በማንነቱ ተስፋ የቆረጠ የኢትዮጵያ አንድነትና ሉዓላዊነት ግድ የማይለው የተሰበረ ህዝብ እንዲሆን ኢላማ በማድረግ ነው ብለዋል። በስሁት ትርክትና ስሁት ፖለቲካዊ ብያኔ ላይ በመመስረት ነገድ በነገድ ላይ በጠላትነት እንዲነሳ አንዱን ጨቋኝ ሌላውን ተጨቋኝ አድርጎ በማሳየት ኢትዮጵያ ሀገራችን አንድነቷን አታየ ጃዙር ቅኝ ገዦች መጫወቻ እንድትሆን ታልሞ ለዚህ ተግባር አላማ ተፈጻሚ ተመርጦና ተፈጥሮ ሲሰራ ኖሯል ያሉት ኃላፊው የአማራ ህዝብ አንዱ የሐሰተኛው ትርክትና ስሁት ፖለቲካዊ ብያኔ ሰለባ የሆመውኑ መሰረታዊ ምክንያትም የኢትዮጵያ ዘላለማዊ ጠላቶች ኢትዮጵያን ለመበተን ካላቸው ክፉ ምኞትና ስውር ሴራ የመነጨ ለመሆኑ ለበርካቶች ገሃድ የወጣ ሐቅ ነው ብለዋል። አማራን በተገኘበት ሁሉ ማህበራዊ ረፍት መንሳትና ያለማቋረጥ ሀብትና ህይወቱን ጭምር የመቀማት ስራና ሴራ የሚከናወነው በአማራነቱ ተስፋ የቆረጠ የኢትዮጵያ አንድነትና ሉዓላዊነት ግድ የማይለው ህዝብ እንዲሆን ኢላማ በማድረግ ነው ያሉት አቶ ግዛቸው ሙሉነ በምስራቅ ወለጋ ዞን ኪራሙ ወረዳ የተፈጸመው ሰሞነኛ ጥቃት ያረጋገጠው እውነታም ይሄንኑ ነው ብለዋል። ስለሆነም በህዝባችን ላይ በኪራሙም ሆነ በሌላ ቦታ የተፈጸመብንም ሆነ ነገ ሊፈጸምብን የታቀደው የጠላቶቻችን ፕሮጀክት ለማክሸፍ የክልላችንም ሆነ የሀገራችን ኢትዮጵያ ጠላቶችን መፋለም ብቸኛው መንገድ ነው ብለዋል። የክልሉ ኮሙኒኬሽን ኃላፊ ሲያክሉም በየቀኑ ከሚለዋወጠው ዓለማዊ፣ ሀገራዊ፣ ክልላዊ፣ ነባራዊና ህሊናዊ ሁኔታ ጋር ሊሄድ የሚችል አዋጭ የትግል ስልትን በመከተል ለአሸናፊነትና ለዜጎቻችን ሰላምና ደህንነት መስራታችንን አጠናክረን እንቀጥላለን ሲሉ መልእክታቸውን አስተላልፈዋል። የቦረና ዞን ነዋሪዎች ለድርቅ፣ ለውሃ፣ ለምግብና ለጤና ችግር መጋለጣቸው ተሰማ። የቦረና ዞን አስተዳደር ጽህፈት ቤት ኃላፊ አቶ ሬቤ ኦዳ እንደተናገሩት በዞኑ በ2013 ዓ.ም የበልግ ዝናብ በቂ አለመሆኑና የ2014 ዓ.ም የመኸር ዝናብ በወቅቱ ባለመዝነቡ ምክንያት በሰውና በእንስሳት ላይ ጉዳት እየደረሰ መሆኑን ገልጸዋል። በደረሰው ድርቅ 539679 የሚሆኑ የህብረተሰብ ክፍሎች የውሃ እጥረት እንዳጋጠማቸው የገለጹት ኃላፊው ከዚህ ውስጥ 177553 ለሚሆኑት ብቻ በቦቴ ውሃ እንዲያገኙ ማድረግ መቻሉን አንስተዋል። እስካሁን በደረሰው የምግብ እጥረትም 6398 ህጻናት፣ 9778 እናቶችና 2226 አዛውንቶች ላይ የጤና ችግር መታየቱን ገልጸዋል። እስካሁንም ለ118864 ሰዎች የምግብ እርዳታ የተደረገ መሆኑን የገለጹት ኃላፊው 116136 የሚሆኑት ደግሞ ተጨማሪ እርዳታ እንደሚያስፈልጋቸው አንስተዋል። በተከሰተው ድርቅም 7540 ከብቶች የሞቱ ሲሆን 13641 የሚሆኑት ደግሞ በሰው ድጋፍ የሚንቀሳቀሱ መሆኑ ተገልጿል። እንስሳቶቹን ከአደጋው ለማትረፍም 2463214 ቤር ሳር ከመንግስት የተጠየቀ ቢሆንም እስካሁን ድረስ የደረሰ ነገር እንደሌለ ተነስተዋል። አሁን ላይ በመንግስትና መንግስታዊ ባልሆኑ ድርጅቶች እየተደረጉ ያሉ ድጋፎች እንደቀጠሉ ቢሆንም ከችግሩ ስፋትና አሳሳቢነት አንጻር በቂ ባለመሆኑ የሚመከተው አካል ርብርብ እንዲያደርግ ጥሪ ቀርቧል። አንጋፋው ፖለቲከኛ አቶ ሌንጮ ለታ የክብር ዶክትሬት ተሰጣቸው። የደምቢዶሎ ዩኒቨርሲቲ በዛሬው ዕለት የተማሪዎች የምረቃ ስነ ስርዓት ያከናወነ ሲሆን በዚሁ የምረቃ ስነ ስርዓት ላይ ላንጋፋው ፖለቲከኛ አቶ ሌንጮ ለታ የክብር ዶክትሬት ዲግሪ አበርክቶላቸዋል። አቶ ሌንጮ ለታ ከነባር የኦሮሞ ብሔርተኝነት ታጋዮች ተርታ የሚመደቡ ሲሆን በቀደመው ዘመን የኦሮሞ ነጻነት ግንባር ኦነግ ሊቀመንበር፣ ከዛም የኦሮሞ ዲሞክራሲያዊ ግንባር ኦዴግ መሪ በመሆን አገልግለዋል። ከሶስት አመት በፊት በመጣው ሀገራዊ ለውጥም ወደ ሀገር ቤት ከገቡ ነባር የኦሮሞ ፖለቲከኞችና ታጋዮች ተርታ ይመደባሉ።
በአዲስ አበባ ከተማ 20.7 ሄክታር መሬት ህገወጥ ነው ተባለ። በከተማ አስተዳደሩ በቅርቡ ካርታ ከወጣላቸው 20170 ይዞታዎች ውስጥ በተደረገው ማጣራት 497 ቦታዎች ወይም 207000 ካሬ ሜትር ወይም 20.7 ሄክታር ቦታ ከመመሪያው ውጪ ሌላ አካል በህገወጥ ተላልፎ መገኘቱ ተገልጿል። በመከተል ከንቲባ ማድረግ የከተማዋና ስራ አስኪያጅ አቶ ጥራቱ በየነ በከተማዋ በተፈጸመው ህገወጥ የመሬት ወረራና ተያዥ ጉዳዮችን ለመቆጣጠር እየተወሰደ ባለው እርምጃ ዙሪያ ለመገናኛ ብዙሃን ማብራሪያ ሰጥተዋል። በ2013 በአመቱ መጀመሪያ ከተማ አስተዳደሩ ባደረገው የማጣራት ስራ ከ1000 ሄክታር በላይ መንግስት ቦታዎች ወደ መሬት ባንክ እንዲገባው ቢደረግም 383.3 ሄክታር መሬት በድጋሚ መብት በሌላቸው አካላት እንደተያዘና በድጋሚ ማስመለስ ስራ ተሰርቷል ሲሉ ገልጸዋል። ለአረንጓዴ ልማት ከተለዩ 252 ቦታዎች 35 የሚሆኑ ቦታዎች በግለሰቦች መታጠራቸውንና ይህንንም የከተማ አስተዳደሩ በሰራው የማጣራት ስራ ወደ ባንክ እንዲገቡ ማድረጉን ስራ አስኪያጁ አስታውቋል። በተያያዘም ለሃይማኖት ተቋማትና ሌሎች ማህበራዊ አገልግሎት ሰጪ ተቋማት በካቢኔ ውሳኔ ከተላለፉ 70 ከሚሆኑ ቦታዎች 39 በውሳኔው መሰረት ሳይተላለፉ መቅረታቸውንና 19ን ተግባራዊ ያላደረገው የአቃቂ ክፍለ ከተማ አስተዳደር መሆኑን ተናግረዋል። በዚህም በከተማ የመሬት ማኔጅመንት ቢሮ አመራሮች ጀምሮ እስከ ወረዳ በጉዳይ ተሳተፉና ኃላፊነታቸውን ያልተወጡ ከ120 በላይ አመራሮችና ባለሙያዎች ተለይተው ከስራ ማገድ ጀምሮ ጉዳያቸው በህግ እንዲጠየቁ በመደረግ ላይ እንደሚገኝ አቶ ጥራቱ አብራርተዋል። አቶ ደመቀ መኮንን የአውሮፓ ህብረት ኢትዮጵያ ላይ ያወጣውን የውሳኔ ሐሳብ ሚዛናዊ ያልሆነ ሲሉ ኮንነውታል። የአውሮፓ ህብረት በቅርቡ ኢትዮጵያ ላይ ያወጣው የውሳኔ ሐሳብ ሚዛናዊ ያልሆነና ተቀባይነት የሌለው መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አስታውቀዋል። አቶ ደመቀ የወቅቱ የአውሮፓ ህብረት ኮሚሽን ሊቀመንበር ከሆነችው የስሎቬኒያ ውጭ ጉዳይ ሚኒስትር አንዜ ሎጋር ጋር በስልክ የተወያዩ ሲሆን በሰሜኑ የኢትዮጵያ ክፍል ስላለው ሁኔታና የኢትዮጵያ መንግስት ለትግራይ ክልል ሰብአዊ ድጋፍ ለማድረግ እያደረገ ስላለው ጥረት ገለጻ አድርገዋል። አሸባሪው ህወሓት በአማራና በአፋር ክልል ያደረሰውንና እያደረሰ ያለውን ጥቃት እንዲሁም በሁለቱ ክልሎች ያደረሰውን ሰብአዊና ቁሳዊ ውድመት በተመለከተም በዝርዝር ማስረዳታቸውን የውጭ ጉዳይ ሚኒስቴር አስታውቋል። ህወሓት ለትግራይ ክልል ሰብአዊ እርዳታ ለማድረስ የገቡ 420 ተሽከርካሪዎችን ለሌላ እኩይ ዓላማ እየተጠቀመ መሆኑንም አስረድተዋል። በሌላ በኩል የኢትዮጵያ መንግስት 7 የተባበሩት መንግስታት ድርጅት ሰራተኞችን ከሀገር ያስወጣበት ምክንያትንም በዝርዝር ውጭ ጉዳይ ሚኒስትሩ ያብራሩ ሲሆን የአውሮፓ ህብረት በቅርቡ በኢትዮጵያ ላይ ያወጣው የውሳኔ ሐሳብ መሬት ላይ ያለውን ሀቅ ወደ ጎን ይተወ ሚዛናዊ ያልሆነና ተቀባይነት የሌለው መሆኑን አስረድተዋል። የስሎቬኒያ የውጭ ጉዳይ ሚኒስትር አንዜሎ ሎጋር በበኩላቸው ሀገራቸው የወቅቱ የአውሮፓ ህብረት ኮሚሽን ሊቀመንበር እንደመሆና በኢትዮጵያ ውስጥ ያለው የሰብአዊ ሁኔታና እየተካሄደ ያለው ግጭት የሚያሳስባት መሆኑን ገልጸዋል። ኤርትራ የተመድ ሰብአዊ መብቶች ምክር ቤት አባል ሀገሩን አተመረጠች። ኤርትራ የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ምክር ቤት አባል በመሆን ከፈረንጆቹ 2022 እስከ 2024 ለማገልገል በድጋሚ በመመረጧ የኤርትራ መንግስት ከፍተኛ ክብርና ደስታ እንደሰማው ባወጣው መግለጫ አስታውቋል። የኤርትራን የምክር ቤቱ አባል ሆና እንድትመረጥ የአፍሪካ ህብረት መደገፉን የገለጸው መግለጫው በአዲሱ ምርጫ መሰረት ኤርትራ በጄኔቫ መቀመጫውን ባደረገው ምክር ቤት ለሶስት ዓመታት ያህል ታገለግላለች ብሏል። ኤርትራ ከረጅምና አድካሚ ትግል በኋላ ነጻ መውጣቷ ለነጻነት፣ ለፍትህና ለእኩልነት ትልቅ ቦታ የሚሰጥ ማህበረሰብ አለባት ብሏል መግለጫው። መግለጫው ኤርትራ ለዜጎች መብት ታትራ እየሰራች መሆኑንና በዚህም በትምህርት፣ በጤና፣ በግብርና ምርታማነት፣ በድህነት ቀነሳና በመሰረተ ልማት ግንባታ መሻሻሎች መታየታቸው ጠቅሷል። የኤርትራ መንግስት የሰብአዊ መብቶችን ለማስጠበቅ ዓለም አቀፍ የሰብአዊ መብቶች ስምምነቶችን ፈርማለች። ለየሰብአዊ መብቶችን ለመጠበቅ ዓለም አቀፍ የሰብአዊ መብቶች ስምምነቶችን ከመፈረም ባሻገር የተመድ ጠቅላላ ጉባኤ በትላንትናው ዕለት አሜሪካን፣ አርጀንቲናን፣ ቤኒንን፣ ካሜሮንን፣ ዩናይትድ አረብ ኤሚሬትስን፣ ጋምቢያን፣ ህንድን ጨምሮ 18 ሀገራት የተመድ የሰብአዊ መብት ምክር ቤት አባል አድርጎ መርጧል። የተወደዳችሁ እና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመረጥናቸው ዜናዎች እነኚህን ይመስላሉ። ተጨማሪ መረጃዎችና ዜናዎች እንዲደርሱ ጊዮን ቲዩብ ጊዮን መጽሔት የሚለውን ሰብስክራይብ ማድረግ እንዳይረሱ። መልካም ጊዜ።